ከቅርብ ጊዜያት ወዲህ በድሬዳዋ የሚከሰቱ አላስፈላጊ ረብሻና ግጭቶች ከተማዋ ቀድማ የምትታወቅበትን የፍቅር የመቻቻል ህብረ ብሔራዊነት ብሎም የአብሮነት መሰል ገጽታዎቿን እያሳጣት ነው ቢባል ማጋነን አይሆንም። ዘውገ ልውጥ የሆኑ ግና ለመንስኤነት የማይበቁና እዚህ ግባ የማይባሉ የግጭት መነሻዎች በንብረትና በነዋሪዎች ላይ ጉዳት ከማስከተል ባለፈ ውዱን የሰው ህይወት ለህልፈት እስከ መዳረግ ደርሰዋል። ሊያውም በተደጋጋሚ በከተማዋ ማህበረሰብ ላይ ያሳደሩት የስነ ልቦና ጫና ቀላል የሚባል ካለመሆኑ የተነሳ የድሬ ነዋሪዎች ያለመዱትን የስጋት የዕለት ተዕለት ህይወት እንዲገፉም ተገደዋል ማለት ይቻላል። ለአብነትም ከዚህ ቀደም በዓላትን አስታከው የተነሱ ግጭቶችን በአዲስ ከተማ፣ በደቻቱ፣ በአምስተኛና በሌሎች የድሬዳዋ መንደሮች የተቀሰቀሱ ሁከቶችን እንዲሁም በገንደ ቆሬ ቀጠና አራት ሰፈር ልዩ ስሙ አባ ዮሐንስ በሚባለው አካባቢ እድሜ ጠገብ ግለሰብ ተቧድነው በመጡ አካላት ተደብድቦ ህይወቱ ያለፈበትን አሳዛኝ ክስተት ማንሳቱ በቂ ነው። በሚገርም ሁኔታ የከተማዋ የፖሊስ ኃይሎች የጥቃት ሰለባ ከመሆን ባለፈ ጽፈት ቤታቸው ላይ ጉዳት ሲደርስ ላየ የህብረተሰቡንስ ደህንነት ምን ያህል ያስጠብቃሉ የሚል ጥያቄ ያጭራል። ትላንት ደግሞ በድሬዳዋ ከተማ ሌላ አሳዛኝና አሳፋሪ ድርጊት ተፈጽሟል። በድሬዳዋ ሃይ ስኩል ትምህርት ቤት በትምህርት ገበታቸው ላይ እንዲሁም በቅጥሩ በነበሩ ተማሪዎች ላይ የተቧደኑ አካላት የተለያዩ ቁሶች በመያዝ በአጥር ዘለው ወደ ግቢው በመዝለቅ ጉዳት አድርሰው ሄደዋል። ጥቃት አድራሾቹ ወደ ትምህርት ቤቱ ዘልቀው ያደረሱት የጉዳት መጠን ባይታወቅም በርካታ ተማሪዎች ግን የጥቃቱ ሰለባ መሆናቸውን ለማወቅ ችለናል። የትምህርት ገበታ ላይ የነበሩና ሀገር ተረካቢ ተማሪዎችን በቡድን መጥቶ ጥቃት መፈጸም መቼም ጀግና አያሰኝም። ከዛ ይልቅ የድርጊቱን አሳፋሪነት ለመግለጽ ቃላት ያሳጣል እንጂ የድሬዳዋ አስተዳደርም ሆነ ሌሎች አካላት አንዱ አንዱን ተጠያቂ ከማድረግ ውጪ ዘለቄታዊ መፍትሄ ያላገኙለት ድንገቴ ሁከታዎች ስር እየሰደዱ መጥተው ዛሬ የትምህርት ገበታቸው ላይ የነበሩ ተማሪዎች ጉዳት እንዲደርስባቸው ምክንያት ሆነዋል። እናም የከተማዋን የቀድሞ መገለጫ ላይ ሐሩር የደቀነው አላስፈላጊ ድርጊቶች እስከ ወዲያኛው ለማጥፋት አስተዳደሩ የቤት ስራውን ይወጣ በማለት ዛሬም ስንለፍፍ ለስንተኛ ጊዜ እንደሆነ ባናውቅም ደግመን ተናገርን። ምክንያት ስለ ሰላም ወዳዱ የህብረተሰብ ክፍል ብለን